ኢትዮጵያ በፀሐይ ኃይል የሚሰሩ የውሃ ማውጫ ፓምፖችን በስፋት ጥቅም ላይ ልታውል መሆኑ ተሰማ። ዓለም አቀፍ ባለሀብቶች በዘርፉ ለመሰማራት ፍላጎታቸውን እያሳዩ ነው የተባለ ሲሆን ይህንን የሚያግዙ ፈንዶችም እየተገኘ ነው ተብሏል። ይህ የተሰማው የዓለም አቀፉ የሶላር አሊያን ከ46 የአፍሪካ ሀገራት ተወካዮች ጋር በአዲስ አበባ በመከረበት ወቅት ነው። በመክክሩ ወቅትም በአፍሪካ ያለው ምቅ የፀሐይ ብርሃን ኃይልን በመጠቀም በሀገሪቱ የሚስተዋለው የኃይል አቅርቦት ችግርን ለመፍታት መንገዶችን ይከፍታል ነው የተባለው። ኢትዮጵያ ከፀሐይ ብርሃን በሚገኘው የኃይል ሀብት በአፍሪካ ተጠቃሽ መሆኗ የተገለጸ ሲሆን ይህንን ሀብት መጠቀም የሚቻልባቸው መንገዶችን በመለየት ሊሰራ እንደሚገባ ተጠቁሟል። የዚሁ ሂደት አንድ አካል በማድረግም እንደ አውሮፓውያኑ ዘመን አቆጣጠር በ2022 መጨረሻ አሊያም በ2023 መጀመሪያ ላይ በኢትዮጵያ በፀሐይ ኃይል የሚሰሩ የውሃ ማውጫ ፓምፖች በስፋት ጥቅም ላይ እንደሚውሉ የዓለም አቀፉ የሶላር አሊያን ዳይሬክተር ጀነራል ዶክተር አጃዬ ማቱር ለባላገሩ ቴሌቪዥን ተናግረዋል። ያለም አቀፉ የሶላር ኃይል በየአመቱ እስከ 1 ትሪሊዮን ዶላር የደረሰ ሀብት ይንቀሳቀስበታል። ባለፈው አመት ብቻ በሶላር ኢነርጂ ላይ ከ200 ቢሊዮን ዶላር በላይ መዋለ ነዋይ ፈሷል። ጥያቄው ወደ አፍሪካ ለምን አልመጣም የሚለው ነው። አንደኛው ችግር አልሚዎቹ በአፍሪካ ኢንቨስት ቢያደርጉ ገንዘባቸውን መልሶ ማግኘቱ ላይ ስጋት ስላለባቸው ነው። እኛ ይህንን ክፍተት በመሙላት ስራው ላይ መስራት የሚቻልበትን እያመቻቸን ነው። ለምሳሌ በቅርቡ በኢትዮጵያ የምናየው የሶላር ኃይል ኢንቨስትመንት የሶላር ፓምፕና ቴክኖሎጂዎች ነው። በዚህ ላይ ከዓለም አቀፍ ኩባንያዎች በርከት ያሉ ድጋፍ እየተገኘ ነው። በኢትዮጵያ በፀሐይ ብርሃን የሚሰሩ የውሃ ማውጫዎች በ2022 እንደ አውሮፓውያን አቆጣጠር መጨረሻ አሊያም በ2023 እንደ አውሮፓውያን አቆጣጠር መጀመሪያ ላይ እንመለከታለን። በውሃና መስኖ ኢነርጂ ሚኒስትር ዴታ የሆኑት ዶክተር ኢንጂነር ሱልጣን ወሊ በበኩላቸው ዝናብን በመጠበቅ ብቻ የኢትዮጵያ የግብርና ዘርፍን መቀየር እንደማይቻል ገልጸዋል። ለዚህም የገጸ ምድርና የከርሰ ምድር ውሃ ሀብትን መጠቀም እንደሚያስፈልግና ከዚሁ አኳያ በፀሐይ ኃይል የሚሰሩ የውሃ ማውጫ ፓምፖች አስፈላጊነት የላቀ መሆኑን አንስተዋል። የሶላር ግቱ የዛሬ ደግሞ ኢንተርናሽናል አሪያ ይህ ነው። አንድ አካል እንዳልኩ ቅድም ከፍተኛ የሆነ ማሲቭ የሆነ ስራ ይመጃል ሀገራችን ውስጥ። ሆኖም ግን ያን ባባው ለመጠቀም ይሄ ኢቨንት መልካም አጋጣሚ ይፈጥራል። ለኢትዮጵያ ብቻ ሳይሆን ለአፍሪካም፣ ለዓለም አጠቃላይ ዓለማችን መልካም አጋጣሚ ይፈጥር ጉዳይ ነው። አሁን ለምሳሌ በቀጣይ እኛ የምናምነው ይችን ሀገር ከችግር ለማውጣት በሬንፌል አግሪካልቸር በዝናብ ብቻ የሚገኝ የግብርና ምርት የትም አያደርሰንም። ከፍተኛ የሆነ የከርሰ ምድርና የገጸ ምድር ውሃ ሀብቶች አሉን። እነኚህ በአግባቡ ለመጠቀም ደግሞ ኢነርጂ እንፈልጋለን፣ ሶላር ፓምፖች እንፈልጋለን፣ ጀነሬተሮች እንፈልጋለን። ይህን ሳትስፋይ ለማድረግ ሶሽ ኢኮኖሚ ትራንስፎርሜሽን የአጠቃላይ የሀገሪቱን ኢኮኖሚ ትራንስፎርም ለማድረግ ህብረተሰብ ትራንስፎርም ለማድረግ በይበልጥ ከድህነት ለመውጣት ብሎም ከፍተኛ የሆነ ኢንዱስትሪላይዜሽን እንዲሁ ሀይ ፕሮዳክቲቪቲ ለማምጣት ኢነርጂ ወሳኝነት አለ። ለዚቻለ የዓለም አቀፉ ደረጃ ከፀሐይ ብርሃን የሚመነጨው ኃይል እስከ 1 ትሪሊየን ዶላር የሚጠጋ ሀብት ይዘዋወርበታል። በአፍሪካ የተሻለ ከፀሐይ ብርሃን የሚመነጭ ኃይል አቅም ካላቸው ሀገራት መካከል ኢትዮጵያ የምትጠቀስ ሲሆን በተለይም ሰሜናዊ የሀገሪቱ ክፍል ለዚህ የተመቸ ስለመሆኑ ይነገራል። መረጃውን ያጠናቀረው ነጻነት ላቀው ነው።